የልቡ ላይ ነገር አንቺ ነሽ ህይወቱ እንዳይፈታ ድሮ ነው ፍቅርሽ ልቤን አስሯል። ኤሳ ኤሳ ችርታ ጥያቄ አለኝ። ፍቅር ለእናንተ ምንድን ነው? ቆቱ ያልማናማ ዳጋሂ ዋንጋ አኩቴክይር Avec papa Gira. Zemur kim tellu? Anem tellawacheu. Ya ta sage. Ikem tellawacheu. Ya ta genina. አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ወዲና ተከበራችሁ ጥዬ ጀማል ቻናል ተከታዮች እንዴት ናችሁ? ሰላም ናችሁ? ሴቶቹ ቀሩ ተብላችሁ ይሄው በለው ጨማጨማችሁ ቀሩ ከባንጋሊስ ትባሉ አንሰማን ብላችሁ ይሁላችሁ። የኛ ወንዶች እንደዚህ እቺን የመሰለ ቆንጆ ይዞ አ አሁን እዚች እንዳለ የለመደ ያበሻን ይፈልጋል ብላችሁ ታስባላችሁ? አቤት አቤት። ለማንኛውም እስር ቤት ሆነ እንደዚህ አይነት ወሬ ታወራለህ አንተ ባለጌ እንዳትሉኝ። እስር ቤት ያለ ሰው ስለ ቺካ ያወራም እንዴ? እና እኔ ይህን ቪዲዮ ያመጣሁበት እንኳን ጓደኛ አገኘሁ። እኔ መንገድ ላይ ነበርኩ የኔን ባንጋሊቷ ጋር እኔ መሄዴ ስለማይቀር በቃ ጓደኛ አገኘሁ አብሮኝ እንደዚህ ነጭ አፈቀረ ማለት ነው። ተመልከቱ እስቲ እቺን የመሰለ ቆንጆ እንግዲህ እሪ ያስባለ ነው ያለው ማለት ነው። በነገራችን ላይ እየውላችሁ ይሄን የመሰለ ፊቱ የፊቱ ማስጠላት እቺን የመሰለ ልጅ አሁን ተመልከቱ እስቲ እንዴ! What the fuck? What the hell? Okay, next. Yeah, ni kojo, ye ni mari, ye ni wood. Yeah, ni fikr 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 fikr. What the hell? Yeah, ni. Ani mod shalo ni kojo. Fikr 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 fikr. Esa. Esa chirta. Malo. Malo. Contona volanta. Volanta. Me? Okay. Essence volana. Okay. I said essence volana. Essence. Essence volana. Essence volana. Yeah, this. And a home notebook. What was in the door? We bow to sleep and we ramble. La la la. Jalu undesa. Again? Jalu undesa. Jalu undesa. You like this music, yeah? Yeah, I really like it. I really like it. I mean, I like Oromo music in general. Oromo music. ሰላም ነው? አልሐምዱሊላህ ነዬ ገምና አከማ ጀርታ በ ጂዳ ጀርታ አ ጂርታ what is ጂዳ አንደ ኦኬ አከም ጂርታ አከም ጂርታ ጂራ አም ሄር ኖ አ ጂራ ጂራ who is avec papa avec papa avec papa ጂራ ምንድን ነው? ጨፍን ሮ አድርጌ ሙቀፓ እና ተመልሰናል። እንግዲህ ይኸውላችሁ የኔ የሆነችውም እንደዚህ እያለች ነው ቲክቶክ ላይ። ሰሞኑን አልገባውም እንግዲህ ቲክቶክ ላይ ብቻዋን እያበደችልኝ ነው። በነገራችን ላይ እንዴ ያችኛይቱ ልጅ ቻይና ስታወራ ሰማሁ ነው። ቻይና ናት እንዴ? ዋይ ቻይና ውስጥ ይኸውላችሁ ተመልከቱ። ሌላም ጓደኛ ከፈለጋችሁ ይኸው ጓደኛ አላት ማለት ነው። አጣብሳችኋለሁ ማለት ነው መጥበስ የፈለጋችሁት።
አሪፍ እንቁላል ጥብስ የሆነ ነው የምትጠብስ ተመልከቱ የጸጉር አረዛዘም ዛሬ ቺኮች ወጭም በስድብ ገደሉኝ ያውቻለው ነው እና ሴቶች ተው ተው ብለን ተመለሱ ለማያዋጣችሁ መጨረሻ ለሌላችሁ ነገር የናንተ ወንድ ራሳችሁ ይሻላል ብለን ስንጮህ አሻፈረን ብላችሁ ሄዳችኋል እኛም ደግሞ ወደነሱ ሄደናል ቻው ቻው ያበሻ ሴቶች ብለናል ዛሬ የመጣንበት ቪዲዮ ማለት ነው እና በቃ ምንም ማረግ አይቻለም አብሮኝ ሜዳ ግጫለሁ አበሻ እሱ እንኳን የኖረ ነው እየሳመ ነው ጉንጩ እየተሳመለት ነው የኔ ግን እንደዚህ ለቅሶ ነው ያው ገና ነው የምንገናኝ አይዞሽ አይዞሽ ልጄ አረ እንገናኛለን አይዞሽ አይዞሽ አታልቅሽ እና እንዴት ናችሁ ሰላም ናችሁ ቲክቶክ ላይ እንግዲህ ይሄ ልጅ ቺንቺክ በጣም ጠብሷል ላጫውታችሁ ብዬ ነው የመጣሁት በነገራችን ላይ ቀዝቅዛችኋል ቪዲዮ ላይ ግቄ አቤት አቤት አረ በለው እንደዚህ እንደ ጢስ ነው በቃ ተመልከቱ ያገራችን ቦለቅ ያየለም ወይባ ሚጤሱት ይሄው ለምዳልኛለች ማለት ነው ይሄና ጢስ አወክራ ካመጣች ያው አቤት አቤት ማሻአላ ማሻአላ እና ቀስቀሳችኋል ላችሁ ነው በቃ የለም ወፍ የለም በሁለቀሩ 2500 ሰው ምናምን ግን እንደዚህ በቃ ተረሳው ማለት ነው ፈጣሪ መቼ ነው ከዚህ ስር ቤት የሚያወጣኝ ሄ ፈጣሪ ያለ ብቻ ስቱዲዮ አርጉ እንግዲህ ሰሞኑን ትገባላችሁ እየተባለ ነው እንገባለን ስቱዲዮ አርጉ ለነባካችሁ ፎርም እየመጣ ነው 82 ኮድ ፎርም እየመጣ ነው እኛ ጋር ስታሁን አዲስ ነገር አልደረሰም እና ዱአ አርጉልን በዱአችሁ አትርሱን ፈጣሪ ለሀገር ይብቃ በል እስቲ የምር ቀረን እኮ ስር ቤት የዋመት ሊሞላን ነው የምር ያሳዝናል